በሀገር ኢኮኖሚ ላይ በስራ ድል ፈጠራ በከተማ ገጽታና ለማህበረሰቡ ምቹ የሆነ አካባቢን ከመፍጠር ጋር በተያያዘ የግንባታ ዘርፍ የጉላ አስተዋጽኦ አለው። በኢትዮጵያም የግንባታ ዘርፍ እያበረከተ የሚገኘው አስተዋጽኦ በየአካባቢው ያሉ እንቅስቃሴዎችን ተመልክተን የምንታዘበው ነው። ሆኖም በዚህ የግንባታ ዘርፍ ኢትዮጵያውያን የግል ተቋራጮች ያላቸው ተሳትፎ ከፍተኛ እንዳልሆነ ይስተዋላል። የሀገር ውስጥ የግል ተቋራጮችም ሆኑ የከተማና መሰረተ ልማት ሚኒስቴር የሀገር ውስጥ የግል ተቋራጮች በቂ በሚባል ሁኔታ እንዳላደጉ ያነሳሉ። የሚጠበቀውን ያህል አደገ ለማለት አይቻልም። ምክንያቱም አንደኛ መንግስት የሥራ ተቋራጮችን አቅም ለመገንባት ሲባል ከቀረጥ ነፃ ከማሽነሪዎችና ፒካፖች ገልባጮች ትልቅ የዘመኑ የሚያፈራቸው ማሽነሪ ከቀረጥ ነፃ ሲያስገባ ሲያጠናክር ቆይቷል። በዚህ አጋጣሚ ብዙ ሥራ ተቋራጮች እስከ ደረጃ 1 የህንፃ ሥራ ተቋራጭና ተክላላ ሥራ ተቋራጭ መንገድ ሥራ ተቋራጮች አፍርቷል። ከዚያ በኋላ ያለው ሁኔታ ምንድነው ሲባል ያው ቀደም እንደገለጽኩልህ ከሀገሪቱ የመንግስት ለውጥ የተፈጠረው በዚህ 5 7 አመት ውስጥ ባጀት አለመኖር እና ኮቪድ እነዚህን የመሳሰሉ ነገሮች በሀገሪቱ ላይ ያሉት ሥራ ተቋራጮች አቅማቸው እንዲጠናከር አላደረገም። ኮንስትራክሽን እነስ ለመናገር ማደግ ባለበት ልክ አላደገም። ምክንያቱም ምናልባት እንግዲህ አሁን ከተማችን ላይ ምናያቸውን መንገዶች፣ ህንፃዎች፣ ፋብሪካዎች የተለያዩ ተቋማት ያለማ ኮንትራክተር የት ነው ያለው ብለ ብትለኝ አብዛኞቹ ወይ አቋርጧል ወይ ከነበረበት በአነስተኛ ደረጃ ላይ ነው ያለው። የተወሰነው እየተንቀሳቀሰ ያለበት ሁኔታ አለ። ስለዚህ በእድገት መለኪያ ከለካ ነው ማደግ ያለበትን ያህል አላደገም። አሁን ባለው ሁኔታ እንግዲህ የውጭ ሀገር ስራ ተቋራጮች ሜጀር የሚባሉትን ሜጋ ፕሮጀክቶች ላይ እስከ 55% የሚሆን የገበያ ድርሻ አላቸው። የሀገር ውስጥ ስራ ተቋራጮች ደግሞ ኔሊ 45% አካባቢ የሚሆን የገበያ ድርሻ አላቸው። ይህንን ስንል ትልልቆቹ ፕሮጀክቶች ላይ ፕሮጀክት ቮሊዩም ስናይ እነሱ ስለሆነ ሲግኒፊካንት የሆኑት ማለት ነው። እሱን በምናይበት ጊዜ የሀገር ውስጥ አቅም የለም አይደለም፣ አለ። ግን ደግሞ አሁን እየመጡ ያሉትን በጣም ትልልቅ ግንባታዎች በስራ ቮሊዩም የሚሆን በኮምፕሌክሲቲ የሚሆን በፕሮጀክት ዋጋ የሚሆን ግንባታዎችን ማከናወን የሚያስችል በቂ አቅም አልፈጠርንም። ይህን ስንል ያለን አቅም ዜሮ ነው እያልን አይደለም። አለ አቅም፣ ግን ደግሞ እነዚህን ግንባታዎች በወቅቱ በጥራት በተቀመጠው በጀት ማጠናቀቅ ላይ ስቲል የአቅም ውስንነት አለ። የሀገር ውስጥ የግል ተቋራጮች በበቂ ሁኔታ አለማደግ በተለያዩ ምክንያቶች የተከሰተ መሆኑን ተቋራጮችም ሆኑ መንግስት ያምናል። ተቋራጮች እንደሚናገሩት በቂ ድል አለማግኘት፣ በቂ የፋይናንስና የግንባታ መሳሪያዎች አለመኖር እድገታቸው እንደተፈለገው እንዳይሆን አድርጎታል። የከተማና መሰረተ ልማት ሚኒስቴርም ባለፉት ዓመታት የሀገር ውስጥ ተቋራጮችን ለማሳደግ የተሰራው ስራ የሚፈለገውን ውጤት እንዳላመጣ ነው የገለጸው። አሰጣጡን እጅግ በጣም ፍትሃዊ አድርጎ እያንዳንዱን ተቋራጭ በነበረበት ሁኔታ የማደግ እንዲያድግ የሚያስችል አካሄዶች አልተሰሩም። ሌላው የራሱ የኢንዱስትሪው ተፈጥሮንም ጭምር ግምት ውስጥ አላስገባም። ምክንያቱም ይሄ ኢንዱስትሪ ምናልባት የአንድ ቢሊየን ብር ፕሮጀክት በአንድ ዓመት ውስጥ ጨርስ ተብሎ አንድ ተቋራጭ ይህንን ስራ ለመስራት ማሽነሪዎቹን፣ ኢኩፕመንቶቹን፣ የተለያዩ የወርክሾፕ ፕላንቶቹን እነዚህን ሁሉ አደራጅቶ ምናልባት በአመት ወይ ከአመት ባነሰ ሊያጠናቀቅ ይችላል። ቀጥሎ ሌላ ስራ ካላገኘ ለነዛ ስራ ለማጠናቀቅ የገዛቸው ማሽነሪዎች፣ ፕላንቶች፣ ሰራተኛ ሁሉ ሸክም ነው የሚሆነው። ስለዚህ ፕሮጀክት በባህሪው ኮንቲኒቲ ሊኖረው ይገባል። ክላያንቶች ስራ ተቋራጮችን ከሰሩ በኋላ ለሚያቀርባቸው ክፍያ በወቅቱ ክፍያ አለመክፈል ነው። ይሄ በተለያየ ምክንያት ነው። አሁን ደግሞ ጎልቶ የመጣው በሀገር መንግስት ራሱ ባጀት የለኝም በማለቱ ምክንያት የተሰሩ ስራዎችን አንድም በአንድ ጊዜ መክፈል በማይችሉበት ቦታ ላይ ክፍያዎችን እየበጣጠሱ ይሰጣሉ። እየቀናነሱ ሲሰጡ ስራ ተቋራጩ በስኬጁሉ ሄዶ ስራዎችን መስራት የማይችልበት ደረጃ ላይ ደርሰዋል። እንደነዚህ ያሉ ነገሮች እየተደጋገሙ ሲመጡ የሀገር ውስጥ ስራ ተቋራጮች አቅም በከፍተኛ ደረጃ አቀጭጮታል። ኮንስትራክሽን ኢንዱስትሪ አቅም ግንባታ በአንድ ጀንበር ታቅዶ የሚሰራ አለም ኮንቲነስሊ 15 ዓመት 20 ዓመት እቅድ ታቅዶ መሰራት ያለበት ነው። ሶ ቀድሞ ባለፉት 15 20 ዓመታት በኮንስትራክሽን ሴክተር ላይ የተሰራው ስራ የሚፈለገውን ውጤት ባለማምጣቱ ነው። እንግዲህ እንደምታውቁት ባለፉት 15 20 ዓመታት ሰፋፊ የሆኑ
የመንግስት ፕሮጀክቶች ነው። በጤና መስክ፣ በቴሌኮም፣ በዩኒቨርሲቲ ግንባታ፣ በመሰረተ ልማት ግንባታ በጣም ብዙ ግንባታዎች ነበሩ። በዚህ ሂደት እንግዲህ በሺዎች የሚቆጠሩ ስራ ተቋራጮችን አፍርተናል። በፌደራል ደረጃ እንኳን የመዘገብናቸውን ስራ ተቋራጮችን ከብኖስ ኒል ወደ 30 ሺህ አካባቢ የሚጠጉ ስራ ተቋራጮች አሉ። የክልሎችም ኦልሞስት ከዚህ ጋር ተመጣጣኝ ለሚሆን የሁሉም ክልሎች ስራ ተቋራጮች አሉ። እንግዲህ እነዚህን ስራ ተቋራጮች በቁጥር ደረጃ ካየነው በቂ ነው። ግን በአቅም ደረጃ ደግሞ ያለውን በምናይበት ጊዜ፣ በሴክተር ውስጥ ያላቸውን ተወዳዳሪነት በምናይበት ጊዜ ግን ኮንቲኒስ ያለፉት 15 ዓመታት የሰራነው ስራ ቁጥር ላይ ፎከስ ያደረገ ስራ ተቋራጭ ብዙ ስራ ተቋራጭ ማፍራት በጣም ብዙ አማካሪ ማፍራት ላይ እንጂ ሪል አቅም መገንባት ላይ አልተሰራም። የሀገር ውስጥ ተቋራጮች በሚፈለገው መጠን እንዳያድጉ ካደረጓቸው ምክንያቶች መካከል የውጭ ሀገራት ተቋራጮች በግንባታው ዘርፍ ያላቸው ተሳትፎ ከፍተኛ መሆኑ ነው። የውጭ ሀገራት ተቋራጮች ሊሳተፉባቸው ከሚገቡ ግንባታዎች ውጭ መሰማራታቸው የሀገር ውስጥ ተቋራጮች በቂ ድል እንዳያገኙ እንዳደረገ ተቋራጮች ይገልጻሉ። የከተማና መሰረተ ልማት ሚኒስቴር በበኩሉ ምንም እንኳ በትልቅ ደረጃ ያሉ ግንባታዎችን መገንባት የሚችሉ ጥቂት የሀገር ውስጥ ተቋራጮች ቢኖርም አብዛኞቹ ያላቸው አቅም በቂ እንዳልሆነ ያነሳል። በመሆኑም የሀገር ውስጥ ተቋራጮች በበቂ ሁኔታ እንዳያድጉ ያደረጉ ምክንያቶችን ለመቅረፍ መስራት እንደሚገባ የተነሳ ሲሆን ሚኒስቴሩ የሀገር ውስጥ ገንቢዎችን ለማበረታታት እየሰራ እንደሚገኝ አስታውቋል። ብዙ መንገዶች፣ ትልቅ ህንፃዎች እና ሜጋ ፕሮጀክቶች በውጭ ስራ ተቋራጮች የተሰራ ነው እና ብዙ ጊዜ እነዚህን በዚህ ስራዎች ላይ ኢትዮጵያውያኖችን አናይም የሚለው ነገር እውነት ነው። በመጀመሪያ ደረጃ አገሪቱ ታላላቅ የውጭ ኮንትራክተሮችን ያስፈልጋታል። ምክንያቱም ቴክኖሎጂ ነክ የሆነ ፋይናንሻል እንትን የገንዘብ አቅም ሊጠይቅ የሚችል ግድቦችን፣ ሜጋ ፕሮጀክትን፣ ታላላቅ ህንፃዎችን ሊያሰራ የሚችለው ቴክኖሎጂ ነክ የሆኑ ነገር ወይንም ማሽነሪ ኢንቴንስ በማሽነሪም የሚሰሩ እንትኖች ናቸው። እነዛን አቅም ለመሸፈን እነሱ መኖር ያስፈልጋል። ነገር ግን በአሁኑ ሰዓት በአንድ አቅጣጫ የስራ ተቋራጩን አቅም እያቀጨጨው የመጣው የነሱ ካላግባብ ከታሰበው ዓላማ ውጭ በጣም አነስተኛ የሆኑ ስራዎችን እየያዙ መምጣታቸው ገበያውን እየተሻሙ እንዲሄድ አድርጎታል። አገሪቷ ለውጭ ኮንትራክተሮች የሰጠችውን እድል እኩያ አቻ የሆነ እድል ሲሆን እንደ አገር ውስጥ አገር በቀል ኮንትራክተር ለየት ያለ ፕሪፌረንሻል የሆነ ራይት፣ ልዩ መብት፣ ልዩ ጥቅም፣ ልዩ እገዛ ሊደረግልህ ይገባል። እንደው እሱ ቀርቶ ግን ውጪ ከሚመጡ ኮንትራክተሮች ጋራ አቻ የሆነ መብት፣ አቻ የሆነ ፕሮጀክቶች፣ አቻ የሆነ የዩኒት ሬት፣ የእያንዳንዱ የመስሪያ ዋጋ፣ አቻ የሆነ የአከፋፈል ስርዓት ተደርጎ ነው ወይ የአገር ውስጥ ኮንትራክተር መስራት ያቃተው? እሱ ራሱን የሚያሳይ መደላድሎች የሉ። የሀገር ውስጥ አቅም የለም አይደለም፣ አለ። ግን ደግሞ አሁን እየመጡ ያሉትን በጣም ትልልቅ ግንባታዎች በስራ ቮሊዩም ይሁን በኮምፕሌክሲቲ ይሁን በፕሮጀክት ዋጋ ይሁን ግንባታዎችን ማከናወን የሚያስችል በቂ አቅም አልፈጠርንም። ይህን ስንል ያለን አቅም ዜሮ ነው እያልን አይደለም፣ አለ አቅም። ግን ደግሞ እነዚህን ግንባታዎች በወቅቱ በጥራት ን በተቀመጠው በጀት ማጠናቀቅ ላይ ስቲል የአቅም ውስንነት አለብን። ኮንትራክተሮች አገር ውስጥ ገብተው የ200ና የ100 ሚሊዮን ብር ስራ እየወሰዱ እየተሰሩ ነው። አለምና በመንብል ይሄን ነው ህግ አስፈጻሚና ህግ አውጪ ይህን የሚቆጣጠሩ የከተማና መሰረተ ልማት እንትን ማንዴትድ ሆኖ ኢምፓወር ሆኖ በእነዚህ ሁኔታዎች እታች ድረስ እየተከታተለ ሲስተም ዘርግቶ ሌጋል ፍሬምወርክ አውጥቶ ጠንካራ ካልሆነ በስተቀር በስመ ቴክኖሎጂ ትራንስፈር ለውጭ ኮንትራክተሮች የሚሰጠው እንትን የሚያመጣው ጫና ከፍተኛ ነው። አንዱ እነዚህን ድክመቶች መቅረፍ የሚቻለው ሊያበረታታ የሚያስችል ሊያሰራ የሚያስችል ሲስተሞች፣ አሰራሮች ዘርግተን ማየት መቻል ነው ያለብን። ምክንያቱም በቀጣይ ምንድን ነው ከውጭ በሚመጣ ኮንትራክተር ማሰራት ትርፉ ብለህ ብትለኝ ሁልጊዜ የበታችና ዝቅ ብለን እንድንገኝ ነው የሚያደርገን። እንደ ወደኋላ በመለስህ ለምሳሌ በንጉሱ ጊዜ የተሰሩ ጥሩ ጥሩ ህንፃዎች አሉ። በሙሉ የተሰሩት ግን ከውጭ የመጡ የውጭ ተቋራጮች ናቸው። ያ የሚያምረው ህንፃ እኛ ጋር ቀረ፣ ተቋራጮቹ ሄዱ። አብሮ የሰራ ሀገር በቀል ተቋራጭ ቢኖር ኖሮ በቀጣይ ሌላ ማስመጣት ባላስፈለገ ነበር። በእኛ ሚኒስቴር በኩል አክቹዋሊ ዝግጅት እያደረግን ያለ ነው። አንዳንዶቹ ሪኳየርመንቶቻችንን የሀገር ውስጥ ስራ ተቋራጮች መግባት የሚችሉበት ኢንትሪ እንዲሆን የማሻሻል ስራ እየሰራ ለምሳሌ አኑዋል ተርኖቨር በፊት የውጭ ሀገር ስራ ተቋራጮች ከሀገር ውስጥ ስራ ተቋራጭ በሁለት እጥፍ የበለጠ ነበረ
የሚጠየቁት። የውጭ ስራ ተቋራጮች ሲመጡ በቂ ባገራቸውም በሌሎች ዓለም ሀገራትም የሰሩበት በቂ ልምድ አላቸው፣ በቂ ተኖር አላቸው። ስለዚህ አውቶማቲካሊ የኛ ያሟሉም እነዛ አውቶማቲካሊ ያሟላሉ። ሶ እሱን ለምሳሌ በሶስት እንዲሆን በአራት እንዲሆን አድርገን የኛ ስራ ተቋራጮች ገብተው እድሉን እንዲያገኙ ማድረግ አለበት ከተርኖቨር አንጻር። በሌላ በኩል በፌደራል መንግስትና በክልል መንግስታት የሚተዳደሩ ተቋራጮች የሚሰጣቸው ድል በሀገር ውስጥ የግል ተቋራጮች ቅሬታ የሚነሳበት ጉዳይ ነው። ሚኒስቴር መስሪያ ቤቱ በበኩሉ እነዚህ ገንቢዎች የግል ተቋራጮችን በሚጎዳ መልኩ ሁሉንም ግንባታ ይወስዳሉ ማለት አደጋሽ መሆኑን በመግለጽ ያሉ የገበያ ድሎችን መመልከት እንደሚገባ አሳስቧል። የኦሮሚያ ኮንስትራክሽን ኮርፖሬሽን፣ የአማራ፣ የደቡብ እንደዚህ የተባለ አለ። እነዚህም ራሳቸው ከተቋቋሙበት ዓላማ ውጭ እየሄዱ ነው። አንደኛ በጣም ብዙ ስራ እየያዙ ነው። ሁለተኛ የመንግስትም የክልሉም ባጀት ስለሆነ በቀጥታ እየተሰጣቸው ነው። እንደኛ እንደ ስራ ተቋራጮች እንደ ስራ ተቋራጭነት ተጫርተው የሚያገኙት አይደለም። ይሄ ኮንስትራክሽን ኮንትራክተሮችን አቅም እያቀጨጨ የመጣ አንደኛው ምክንያት ነው። አንድ የውጩ ሁለተኛ በሀገር ውስጥም በመንግስትና በክልል ተቋቋሙ በሚባለው ደረጃ ሁሉን ነገር ይወስዳሉ የሚለውን ለመቀበል ትንሽ ቸግረኛል። ምክንያቱም የኮንስትራክሽን ሴክተሩ በጣም ሂውጅ ነው። የመንግስት ብቻ አይደለም። ለምሳሌ ፕራይቬት ሴክተሩ የሚገነባቸውን ግንባታዎች የምናይበት ጊዜ በአሁኑ ሰዓት ከመንግስት ያነሰ ነው የሚል እምነት በሁሉም ክልሎች ፕራይቬት ሴክተሩ የሚያፈሰውን ኢንቨስትመንት ብናይ በጣም ብዙ ነው። ስለዚህ ወደ መንግስት ብቻ የማየት ቴንደንሲ ስላለ ነው እንጂ ሀገር ውስጥ ያለው የገበያ እድል የመንግስት ብቻ አለ። መንግስትም ቢሆን ደግሞ ሁሉንም የመንግስት ስራ ተቋራጮች ይወስዳሉ የሚል እምነት የለም። ዘርፉን ለማሳደግ የፋይናንስ ችግሮችን መቅረፍ እንደሚገባ የተነሳ ሲሆን መንግስትም ለሀገር ውስጥ ተቋራጮች የተመቸ የፋይናንስ ስርዓት እንዲኖር እየሰራ እንደሚገኝ ነው ያስታወቀው። በአጠቃላይ ዘርፉን ለማሳደግ ቅንጅታዊ አሰራር መዘርጋትና ምቹ ስርዓትን መፍጠር የቀጣይ ጊዜ የትኩረት አቅጣጫዎች እንደሆኑ ተጠቁሟል። ሊፈቅድልህ የሚያስችል ደግሞ ሲስተሞች መዘርጋት ግድ ይላሉ። አንዳንድ ጊዜ ብቻውን አይሆንም። ለምሳሌ ትላልቅ ፋይናንስ ይፈልግ ከሆነ እንደነዚህ አይነቶችን ጉዳዮች ሊያግዝ የሚችል የፋይናንስ ተቋም አለ ወይ ብለህ ብትለኝ ጠባብ ነው፣ የለም። የፋይናንስ ሶርሶች ችግሮች አሉ። ትላልቅ ኢንዱስትሪዎች አሉን፣ የኮንስትራክሽን ግብአት የሚያመርቱ የኢንዱስትሪ እና የኮንትራክተር ሊንኬጅ አለ ወይ ብትለኝ ያ ሊንኬጅ የለም። አዲስ የድራፍት እያደረግን ባለን የኮንስትራክሽን ኢንዱስትሪ እያሰብን ያለ ነው ምንድን ነው ብሪጅንግ ፋይናንስ። ለምሳሌ ክፍያ የሚዘገይበት ጊዜ ከፋይናንስ ተቋማት ያንን ብጅ የሚያደርግ ፋይናንስ ማግኘት የሚችሉበትን ከማሽነሪ አቅም ከመገንባት አንጻር የማሽነሪ ሊዝ ፋይናንስ የሚያገኙበት ልክ እንደ አምራች ኢንዱስትሪ ማሽነሪ ሊዝ ፋይናንስ ማግኘት የሚችሉበትን ማድረግ እንግዲህ ቢቻል ሌሎች ሀገራት ላይ ለምሳሌ ለዘርፉ ዴዲኬትድ የሆኑ ባንኮች አሉ። በአንዱ በኢንዱስትሪያችን በኮንስትራክሽን ኢንዱስትሪ ፖሊሲ ላይ እያስቀመጥን ያለ ነው ዘርፉን የሚደግፍ የፋይናንስ ተቋም ማቋቋም። ይሄ በመንግስት ኢንተርቬንሽን የሚሆን ብቻ ሳይሆን መንግስት ድጋፍ ያደርጋል፣ ግን ደግሞ የሴክተሩ ዋነኛ ተዋናዮች ይሄ ችግር አለብን፣ ይህንን ችግር የሚፈታ የራሳችን ስራ መስራት መቻል አለብን በሚል ኢኒሽቲቭ እንዲወስዱ፣ በዚህ ሂደት ውስጥ ደግሞ መንግስት ተገቢውን ድጋፍ እንዲያደርግ ማድረግ አለብን ብለን እየሰራን ያለ ነው። ከውጭ የሚደረገው እንትን መስመር መያዝ አለብን። መናበብ የሚባል ነገር መኖር አለብን። መንግስት እንደ ፖሊሲ የሚያወጣቸውን ፖሊሲዎች አስፈጻሚ አካሎች ማንበብ አለባቸው። መመሪያም ሆነ ደንብና ህጎችን ሲያወጡ ከዚያ ያንን እየሸራረፉ ለህግ በአፈጻጸም ላይ ሲያስቀምጡ መናበብ አለባቸው። ድሮ የምንሰራበት መንገድ እየሰራን አይደለም ዓለም አቀፍ ደረጃ ተወዳዳሪ ለመሆንና ተወዳዳሪ ኮንስትራክሽን ኢንዱስትሪ መገንባት በሀገር ውስጥ ያለውንም ስራ መስራት አንችልም እና እነዚህ ሁሉ ስቴክሆልደር አካላት ሲሪየስሊ ተቀናጅተው መስራት ካልቻሉ ያው የሴክተሩን ችግር በዘላቂነት መፍታት አይቻልም። አሁን ይሄንበት ያለነው የኢኮኖሚ ትራጀክተሪ የሚመጥን አሁን ያሉብንን የአቅም ክፍተቶች የሚመጥን ስራ መስራት መቻል አለብን በሚል አዲስ የኮንስትራክሽን ኢንዱስትሪ ፖሊሲ ኦልሞስት ረቂቁን በሁሉም ባለድርሻ አካላት ተወያይተንበት ጨርሰናል። ይህ ፖሊሲ ጸድቆ የሚወጣበት ጊዜ እሱን ተከትሎ የሚወጡ ስትራቴጂዎች፣ ፕሮግራሞች፣ ፕሮጀክቶች ነድፈን ስንሰራ አይ ቲንክ የሴክተሩን ተወዳዳሪነት ከፍ በማድረግ በአስር ዓመት እቅድ ውስጥ በተለይም የሀገር ውስጥ ስራ ተቋራጮች 75% የሚሆነን የገበያ ድርሻ ሀገር ውስጥ የገበያ ድርሻ በሪጅኑ ደግሞ 25% የሚሆነን የገበያ ድርሻ ለመያዝ ጥረት እናደርጋለን ብለን የጀመርነውን ስራ አይ ቲንክ ለማሳካት የሚያስችል ገና አሁን ነው
መሰረት እየጣልን ያለ ነው። ግን ፖሊሲው ማውጣት ብቻ ሳይሆን ያን ፖሊሲ ለማስፈጸም የሚያስፈልጉ ኤቭሪቲንግ ቆጥረን መስራት መቻል አለብን ነው።